ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سلك يا بعل سموتا ሚስተ ሳጋባ ባለሙያ ሴት መሆን አለባት በያስብ ነበር። አጋጣሚ ሆኖ ደግሞ ያገባው ሚስት በአግባቡ ምግብ መስራት እንኳን አትችልም። ቤቱን በነጽህና መያዝ አይሳካላትም። ልጆቹም ተዝረክረከውና ቆሻሻ ያገኛቸዋል። ብቻ ሲበዛ ሰነፍ ነች። ብዙ ማታስደስትም። ሚስት ጧት ተነስተታ ቤት አስተካክላ ቁርስ ለማዘጋጀት ሁሉ ጉድ ስትል ማየት በጣም ደስ ይለኝ ነበር። ግን አልታደልኩም። አባካቹ ሚስቶችም ሆነ ባሎች የባህሪ ለውጥ እንደመጡና እስላማዊ ስልጣኔን እንዲገነዘቡ በሰፋት ብትመክረውልኝ። እስላም ከሌሎች ማህበራዊ ኢኮኖሚያዊ ግንኙነት በበለጠ ሁኔታ ለጋብቻ ልዩ ትኩረት ሰጥቷል። ጋብቻ ከታሰበበት ጊዜ ጀምሮ እስኪመሰረት ድረስ ለነከተላቸው የሚገቡ ስርዓቶችን አብጅቷል። እንዲሁም በደህረ ጋብቻ ወቅትም የሚያጋጥሙ ችግሮች እንዴት መፍታት እንደሚቻል ያዳበረ መፍትሄን አቅርቧል። የጋብቻ ወል ከመፈረሙ በፊት ለተወውቅ የሚያደርገው መተጫጨት ወይም ኸጥባ በምን ሁኔታ መሆን እንዳለበት ወሰኑን ጭምር አስቀምጧል። በዚህም ወቅት አግቢው ስለሚያገባት ሴት እንዲያጠና ስለሷ ማወቅ ያለበትን እንዲያውቅ እሷም እንደዚሁ እንድታደርግ በሩን ክፍት አድርጓል። ጋብቻ በግለሰብ ደረጃ ለተፈጥሯዊ ስሜት በጎ ምላሽ ይሰጣል። ስሜታዊነት ወጥመድ ውስጥ ገብቶ ስብዕናን ከማርከስ ይቆጠባል። ወሲባይ ኃይልም በህጋዊና ኃላፊነት በተሞላበት ሁኔታ መስመር በመዘርጋት ግለሰቡ ለገንቢ ስራ እንዲሰለፍ ምቹ ሁኔታ ይፈጥርለታል። ጋብቻ በመሰረቱ የቤተሰብ መስረታ ላይ የመጀመሪያው የዓለት ድንጋይ ነው። ቤተሰብ ደግሞ ጥሩ ፍሬ የሚያፈራው በሁለቱ ጾታዎች ግንኙነት ሲሰምር ብቻ ነው። ባልና ሚስት ደግሞ በፍላጎትና በአኗኗር ዘይቤ ላይ ሲጣጣሙ አላማቸውን እውን ማድረግ ይችላሉ። እስላም ጋብቻ መመስረት ከሰብአዊ መንፈሳዊ እድገት አንጻር ብቻ ሳይሆን በኢኮኖሚያዊ ብልጽግና ማቋያ ጋብቻ አስፈላጊ እንደሆነ ያስተምራል። በተለይ በኢማን ለታነጹና እስላምን ለተገነዘቡ ወገኖች ጋብቻ የብልጽግና ሀቡ የሚጀምሩበት እንጂ የችግር አቡጊዳ የሚቆጥሩበት መድረክ እንዳይሆን ደግሞ ገልጿል። ታዲያ እንዲህ አይነት የተቀደሰ ታላቅ የህይወት ክፍል ስትጀምሩ ከሁሉ በፊት ማንን እንደምታገቡ ጠንቅቃችሁ ማወቅ ይጠበቅባችኋል። የምታገቧት ሴት የዲኗ ተጨባጭ ኢማኗ፣ አኽላቋ፣ ስነ ምግባሯ፣ ማህበራዊ ግንኙነቷ ያላት ሙያና መሰል ነገሮችን ማጥናት ተገቢ ነው። እነኚህን ነገሮች ወይም ቅድመ ጋብቻ ጥናት አድርጎ በተቻለው መጠን ስለሷ አውቆ ከሆነ ትዳርን የመሰረተው ከላይ የተገለጸው የሚስት ችግር ባልገጠመው ነበር። እስልምና ስንፍናን በየትኛውም መልኩ አያበረታታም። ስንፍናን እንድንዋጋ ለማስወገድ እንድንጥር የተለያዩ ጥቆማዎችን ሰጥቷል። ስለሚጠቅመህ ነገር ትኩረት ስጥ፣ ደካማቱን በማለት ያስተምራል። ሚስት በቤት አያያዝ ከታማች፣ በልጆች አስተዳደግ ከተወቀሰች፣ በምግብና በሌሎች ነገሮች እንከን ነገሮች ከወጣላት በጣም አሳፋሪ ነው። በተለይ አሁን ባለንበት ዘመን ስለ ቤት አያያዝ፣ ስለ ልጅ አስተዳደግ፣ ስለ ምግብ አሰራር በየቦታው የሙያ ማሰልጠኛ ማዕከላት ተከፍቶ ትምህርት እየተሰጠና በርካታ መጽሐፍት፣ ቲቪ፣ ሬዲዮ፣ ሌሎችም የሚዲያ ዘርፎች ስለዚህ ነገሮች እያወሩ ባሉበት ወቅት በዚህ ድክመት መታማት የእውነት ከባድ ችግር በፍጥነት ሊታረም የሚገባ ስንፍና። እርግጥ አንዲት ሴት ሁሉንም አይነት የሙያ ዘርፎች ማወቅ አትገደድም። ነገር ግን መሰረታዊና አስፈላጊ ስለሆኑ ነገሮች መነሻ ግንዛቤ እንዲሁም የተወሰነ የሙያ ልምድ ሊኖራት ግድ ይላል። ጥቂት የማይባሉ እህቶቻችን ከልጅነት ጀምሮ ያደጉበት ማህበረሰብ ለልጅ አስተዳደግ፣ ለቤት አያያዝና ለምግብ አዘገጃጀት ግድ የሌለው ብዙም ትኩረት የማይሰጥ ይሆንና ያደገ ባህሪ ሊሆን ይችላል። አንዳንድ ደግሞ ከደህንነት ጋር ሲታገሉ ያድጉና ለንጽህናና ከላይ ለጥቀሳቸው ነገሮች ትኩረት ከመስጠት ይልቅ ለመሰረታዊ አስፈልጎቶች ብቻ ትኩረት የሚሰጡ ሆነው በማደጋቸው ለዚህ አይነት ስንፍና ሲጋለጡ እናያለን። ሌሎቹ ደግሞ ከዘር የሚወረስ ስንፍና ወይም ግዴለሽነት ተጠያቂዎች ይሆናሉ።
ባለም እንደነሱ ስለሚመስላቸው መገራቶችን ችላ ሲሉና ግድ የሌላቸው በመሆን መኖርን ይሻሉ። በእነኚህና መሰል ምክንያቶች ስንፍና የተጠናወታቸው ሰዎች ከራሳቸው አልፈው የተጓዳኞቻቸውን ስሜት ክፉኛ ይጎዳሉ። በመካከላቸው መሰላቸትና መገፋፋት እንዲፈጠር ምክንያትም ይሆናሉ። ባል በጋብቻው ደስተኛ እንዳይሆንና ሌላ እንዲያስብም ወይም ወደ ጥላቻ እንዲገባ ይጋብዙታል። በዚህ መልኩ የተመሰረተው የትዳር ህይወት ለከባድ ችግር የሚጋለጥ ይሆናል። ምክንያቱም ምንም የሚያስደስት ነገር የለም። እንዲህ አይነት የትዳር ህይወት ከመረጋጋት ይልቅ ጭንቀትና ረብሻ ይበዛበት፣ ከደስታ አርካታ ይልቅ በስቃይ የሚኖርበት፣ ያለ ወንጀል እስረኛ የሚሆኑበት፣ መጨረሻ የሌለው ጭንቀት ውስጥ የሚዘፈቁበት፣ ቀን የሌለው የሌሊት ጨለማ ይሆናል። ህይወት በዚህ ቤት ውስጥ የሚጠብቃት ስቃይ ብቻ ነው። ነፍስ ሁሌም ይህን ቤት መሸሽ፣ ከነዚህ ቤት ነፃ መውጣትን ትናፍቃለች። ካልተገደደች በስተቀር እዚህ ትዳር ውስጥ መኖርን ትጠላለች። እዚህ ቤት ውስጥ ሁሉም ነገር አያስደስትም። ልብን የሚያረካ ረፍት የሚሰጥ ምንም ነገር የለማ። ስለዚህ ይህንን የህይወት መለወጥ ግድ የሚል ስሜት በተደጋጋሚ ይሰማል። ሚስት ከገባችበት የሰንፍና ዓለም መውጣት ይኖርባታል። ጥሩ ምግብ አለመስራት መቻል ማለት ከባድ ውድቀት ነው። ደግሞ የሚገርመው እነኚህ ነገሮች መፍትሄ ያላቸው ቀላል ነገሮች ናቸው። ለምግብ ዝግጅቱ ራሱን የቻለ ማሰልጠኛ በየቦታው ተከፍቷል። ገብቶ ሙያው መማር ይቻላል። ይህን ሁኔታ ባያሳካ እንኳን ወደ ቅርብ ጓደኞች በመቅረብ የተለያዩ ሙያዎችን መቅሰም ይቻላል። የቤት አያያዝ እና የልጆች ንጽህናን በተመለከተ በተደጋጋሚ በመምከርና በማስመከር በጉዳዩ ዙሪያ ከሚስት ጋር ቁጭ ብሎ በመወያየት አንዳንዴም ባል በራሱ ጊዜ ነገራቶችን በማከናወን ተግባራዊ ትምህርት ሊሰጣት ይችላል። ልጆቹንም በማጠብና ንጽህናቸውን ራሱ በመፈጸም እንድትለወጥ ማድረግም መሞከር ይቻላል። ምናልባት የኑሮ ሁኔታ በራሱ በችግር የተሞላ ይሆንና በዓለም አስፈላጊ የሚባሉ ነገሮች ማሟላት ያቅተውና ነገራቶች ሊዝረከረኩና ስርዓት ሊያጡ ይችላሉ። ቢሆንም በተቻለ አቅም ንጽህና መጠበቅ፣ ነገራቶችን ስርዓት ማስያዝ፣ ማስተካከል ሊያቅተን አይገባም። ይህን ህይወት በመለወጥ ላይም ባልም ሆነ ሚስት የበኩላቸውን ጥረት ሊያደርጉ ይገባል። ሁለቱም ከተደጋገፉ ሁሉም ነገር ይለወጣል። ሚስት ሁሌም የራሷንም ሆነ የቤቷን ንጽህና መጠበቅ ይኖርባታል። በተቻላት አቅም ባልን ሊያስደስቱ የሚችሉ ማራኪ ልብሶችን መልበስ፣ ጥሩ ሽታዎችን መጠቀም፣ የቤቱን ውበት አቅም በፈቀደው መጠን መንከባከብ፣ ጥሩ ጠረን እንዲኖረው ማድረግ ይገባታል። በየዕለቱ ንጹህ ልብሶችን መልበስ፣ ቤት ላይ የሚታዩ የተዝረከረቁ እቃዎችን ቦታ ቦታቸው ላይ ማስቀመጥ፣ የቆሸሸውን ቦታ በመጠራረግ ባል ሲገባ ደስ እንዲለው የምትችለውን ሁሉ ማድረግ ይኖርባታል። ልጆችን ሁሌም መንከባከብ፣ ንጹህ ልብስ እንዲለብሱና ጥሩ ጠረን እንዲኖራቸው ክትትል ማድረግ ተገቢ ነው። በአካላቸው ላይ የሚታይ ቆሻሻ ነገር ካለ ለምሳሌ ንፍጥ፣ ለሐጭና የመሳሰሉትን መጥረግ፣ ማጠብ አስፈላጊና ቀላል ተግባር። እነኚህ ተግባራቶች የተለያዩ ዘዴዎችን በመጠቀም የቤትንም ሆነ የልጆች ሁኔታ ማስተካከል ይቻላል። እንዲሁም ስንፍናን ተከታትሎ መቅረፍ ይቻላል። በዚህ የለውጥ ሂደት ላይ የባል አስተዋጽኦ የሚናቅ አይሆንም። ባል ከሚስቱ ጎን በመሆን ሊተባበራት ግድ ይላል። ሚስቱ የሰለጠነች እንድትሆን ህይወቷ የተሻለና በጥሩ ሁኔታ መቀጠል እንዲያስችላት ሊያበረታታት አስፈላጊ የሚባሉ ነገሮችን ሊያሟላላት ግድ ይላል። ቤትሽ ንጹህ ይሁን፣ እቃዎቹ በጥሩና በሚያምር ሁኔታ ይደርደሩ፣ የቤት እቃ አቀማመጥሽን በየጊዜው ለመቀያየር ሞክሪ፣ ጥሩና ለጤና ተስማሚ የሆኑ ምግቦችን አዘጋጂ፣ ቤትሽን በጥሩ ሁኔታ ለመያዝ የሚያስችሉ ትምህርቶችን ውሰጂ፣ ለምሳሌ የልብስ ስፌት፣ የምግብ ዝግጅት ወዘተ። ልጆችሽ በእስላማዊ መንገድና በጥሩ ሁኔታ እንዴት ማሳደግ እንዳለብሽ ትምህርት መቅሰም ይኖርብሻል። ችላ አትበይ። በቤቱ ጉዳይ ላይ ጠባቂ መሆንሽን አትዘንጊ። ኃላፊነትሽን ለመወጣት ሁሌም ዝግጁ ሁኚ። ስንፍና ቤትን ያፈርሳል፣ የቤተሰብን እስላማዊ ህይወት ያናጋል። ሴት ልጅ በቤት አያያዝ፣ በምግብ አሰራርና በልጆች እንክብካቤ ሰነፍ መሆን አይኖርባትም። በአሁኑ ጊዜ በእነዚህ ነገሮች ላይ እንኳን ሴት ወንድም በርትቷል። ወንዶች ብዙ ጊዜ ቀልጣፋ፣ ተጫዋች፣ ለቤቱ ሀሳቢ፣ ትጉህ ሴትን ይወዳሉ። በቤት አያያዝ፣ በልጆች አስተዳደግና በንጽህና ጉዳይ ላይ ትኩረት የምትሰጥን ሴት ያከብራሉ። ሰነፍ ሴትን በተመለከተ የበርካታ ወንዶች አቋም ምን ሊሆን እንደሚችል መገመት አያዳግትም። ስለዚህ እህት አለ፣ ይህ ችግር ቀላል ቢሆንም ችላ ከተባለ የሚያስከትለው አደጋ ከባድ በመሆኑ ከወዲሁ ከፍተኛ ጥረት ማድረግ ይኖርብሻል። ችግሩን ለመቅረፍ በፍጥነት መንቀሳቀስ ይኖርብሻል።